ጤና ያስጥልኝ ወዳጆቼ ይህ የሳልቃን ዩቲዩብ ነው ሳልቃን ዩቲዩብ ሰብስክራይብ በማድረግ ቤተሰብ ካልሆነ በስተቀር መች ድል ይሰጠኝ ያው እንግዲህ ኢትዮጵያ በቀንድ ከብት እንዴ ዘሪው ነሽ ከዓለም አስረኛ እንዴ ዘርሽ አሁን ባገኘነው ፍቅሬ እርዳታ የሚቀበሉ ምን ይሰሩ ነው ዘርሽ የመስኖ ማቀናባበሪያዎችን እንሰራለን ታቋለ አብሮ አደግ እኮ ነው እንሰራለን ያገኘነው እርዳታ በጣም ያስፈልገን ነበር ስለዚህም ሀገራችንን በደንብ እናገለግላት እንዴ አይ ሰላም አታጭኩን በስማ የተሰጣን ኃላፊነት እንደምንወጣ እርግጠኛ ነኝ ወይ ቻገር አሁን ሰው ጠፍቶ ነው ዘርሽ እርዳታ የሚቀበለው እንዴ ምን አደረገ በቃ ቅርጥፍ አርጎ ነው የሚበለው ዘርሽ እርዳታውን እና ታዲያ ይሄ ኮሌጅ ይያለን ከባዳጭ ነው ባይ ማርያም ቁጣም የለንም እንዴ ነው የምንሳተፈው ጫውታው የሚያውሰን ሰው ያስፈልጋናል ማንንም ሰው ማሊያ ያውሰንም ማሊያና ቁምጣ የሌለው ሰው ደግሞ ድድሩ ላይ መሳተፍ አይችልም እንደማይችሉን ሰላወቁ ነው እና ምን እናድርግ የስፖርት እርዳታ እንጠይቃለን እኔ ቤት ቁጥኝ አረ ችግር የለም ተደብቀን እንጠይቃለን እኔ ቤት ስለማይቆጡኝ አልደብቅ እኔም ቤት ስለማይቆጡኝ አልደብቅ አንድ ላይ ነው ምን ሄደው እሺ ደሞ ዋንጫው የኛ ነው አያሳስባችሁም ባልዋል ተስማማን የኔ ቤት ነው የኔ ታጥማል ጮርናቄ ልትበሉበት ነው አይደል ጋሽ ማሊያና ቁንታ ካለበሳችሁ አትጮቱም ተብለን ነው ጋሽ የስፖርት ዳታ ማሊያ ገስተናል ቁንጣ ይቀረናል ምን ብዙ ሰዎች ብር ሰጥተውናል እርሱም ስጡን አይበስ ወሪውላ እናንተም ብሎ ስፖርተኛ ሄዱ ከዚህ አረ በርንቃቸው ጋሽ አረ ይመጭ ደምሬ ነው ምን አረ በርንቃቸው ጋሽ አረ እውነት ነው ይመጭታ ይድነቃቸው ማን እንደሆነ ታቆል አው አባቴ ነግሮኛል የአፍሪካ የእግር ኳስ አባታ ኩብስ አንተ ስፖርተኛ ነህ ይመጭ ጋሽ እውነቴ ነው ያምረኝ ይመጭ አንተስ ታቆል አረ ነው ያላቃቸው የአፍሪካ ኳስ ነው አይደል የአፍሪካ እግር ኳስ አይደል የአፍሪካ የእግር ኳስ አባት ናቸው እርዳታ ላላችሁት ነገር ስጣችሁ እድሜ ለይድነቃቸው ብሉ እሺ እድሜ ለይድነቃቸው አመሰግናለሁ ሰላም አለኩ ቻው
የስፖርት እርዳታ። ይሄ ደግሞ ምንድነው? ማሊያ ገዝተናል ቁምጤ ይገራል። ምን ገዝተናል? ምን? አሁን ያልከው ምንድነው? ማሊያ? ምንድነው ማሊያ? ኳስ እንጫወት የምናረገው። ልብስ ነው እንዴ? አው ማም። እና ታዲያ ከገዛችሁ እኔ ምን ልጨምር? ምርቃት ልጨምርላችሁ? ምርቃት አይደለም የፈለግነው ገንዘብ። ምርቃት ተገኝቶ ነው እንዴ? ሳንቲም ይስጡን ማማ ቁምጣ ልንገዛ። ወላጆቻችሁን ጠይቁ። እነሱ ይያሉ እኔ ቁምጣ ልግዛላችሁ እንዴ? እነሱ እኮ ያቁ። አሃ። ሊብነት ነው እንግዳውስ። በሉ ሂዱ ከአጠገቤ። ሂዱ ከዚህ። ምን ነው ዘርሽ? ባክቶኝ። ምን ሆኖ ነው? እራሱ ይነግራቸዋል። እላይ ሰፈር ያሉ ዱርዮች ብራችንን እንዳሉ ሰሩብን። ሁሉንም? አዎ ሁሉንም። ፈትሸው ሊወስዱብኝ ሲል እምቢ ስላቸው መቱኝ። እኔንም በቁርኩም መቱኝ። ብሩን ግን የሆነ ተወስዶባቸው ነው? አረ ምንም አልበላንም። እና ሁሉንም ብር ተቀማችሁ? አዎ ተቀማን። እንጆም ተባራችኋል። ከኛ ጋር አትጮህ። እሱም እንብላበት ያለ። በቃ ምንድነው ሲሪበን በላንበት። እኛ ሳሪበን ቀርቶን የለመንኩት እኮ ራሴ ነኝ። ሁና ለጋራ ጉዳይ አይደል እንዴ ብሩን የፈለግ? በቃ ይቅርበሉ። ይቅርበላ። ታስጠላላችሁ። ጓደኞቹ ቀመቶ ይበላው ለከብቶች ያዝናል። እኚህ ምስኪን ከብቶች ብላቸው እንግዲህ ከብትም አይቀርም ምን አይቀር ብላ። አይዘርሽ ወይ ዘርሽ። ሲሳይ ክብረት የህግ አማካሪና ጠበቃ ባካበት ነው። ከፍተኛ የስራ ልምድ የኢሚግሬሽን፣ የቤተሰብ፣ የመኪና አደጋ፣ የትራፊክ ጉዳዮችን በፍጥነት በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር 206-353-9747 ይደውሉ። ሲያትል ዋሽንግተን። ዌብሳይታችን www.sisailawfirm.com። ሲሳይ ክብረት የህግ አማካሪና ጠበቃ።